ከ30 ዓመት በላይ ለደንበኞቹ ጥራት ያለው ፍራሽ በማቅረብ የሚታወቀው ቀስተ ደመና ስፖንጅ ፋብሪካ የደንበኞቹን ፍላጎት ለማርካት ሙሉ የቤት ዕቃ በማቅረብ ተክቶ እየሰራ ነው። በዚህ ጊዜ ቀስተ ደመና በሁሉም የቤት ዕቃዎች ላይ 20% ቅናሽ አድርጎልዎታል። ምርጥ ጥራት ያለው እንዲሁም የሚያስደንቅ ምቾት ያለው ሶፋዎቻችን በአቅራቢያው በሚገኝ ቀስተ ደመና ሱቅ በመሄድ 20% ቅናሽ ይግዙ። ቤቶን በቀስተ ደመና የቤት ዕቃዎች ያስውቡ።